የካባዶ ያለቧንቧ ውሃ በሰባት መቶ ዶሮዎች ስራ አስጀምረናል ብለ ብለ ደግሞ ዛሬ ምን አመጣብኝ እንደምትለው አልጠራጠርም የሆነው እንዲህ ነው የካባዶ በኢንቨስትመንት ከ6000 ካሬ በላይ በሆነ ቦታ የከብት ማድለብ የወተት ላም የእንቁላልጣይ ዶሮዎች መኖ ማምረትን ለማቋቋም ፍቃድ አውጥቶ ወደ ስራ የገባው የ 56 ዙር ሰልጣኛችን ውሃ ቦታው ላይ የለም ምን ላድርግ ሲል ነበር የጠየቀኝ ጥቂት አሰብ ይቻላል አልኩት አስታውሰ ከነበረ ስልጠና ላይ ውሃ የሚታከብበትን ኬሚካል ተነጋግረን አንተም ማስታወሻ እንዲያዝ ካስታውሳሉ አልኩት አሀ በቃ በቃ መጣልኝ አለ እሱን ተጠቀመ አልኩት እኔም ከዚህ በተጨማሪ ውሃው ድፍርስም መሆን የለበትም ብዬ ተጨማሪም ደግሞ ግብአት ሰጥቸዋለሁ ከዚህ ቀደምም እንደጠቀስኩላችሁ ቦታው በጣም ብዙ ስራ ማሰራት የሚችል ቦታ ነው እሱም እንግዲህ አሁን ላይ እነዚህ 700 የእንቁላል ጣይ ዶሮች ያይና ውጤቱን አድካሚነቱን እንዲሁም ደግሞ ፈተናዎቹን ያይና ምናልባት ወደፊት አስፋፍቶ የመስራት ሰፊ እቅድ አለው ምናልባት የኮንስትራክሽን ስራዎችንም ሊጀምር እቅድ እንዳለው ገልጾልኛል እንግዲህ የወተት የወተት ላሞች ላይ የከብት ማደለብ የእንቁላልጣይ ዶሮ መኖ ማምረትን ጨምሮ የስጋ ዶሮችም ላይ መስራት ይፈልጋል እንግዲህ በዚህም ደግሞ ሰፋ ያለ ነገር ወደፊት ይዤላችሁ መጣለው አብረን ስለምንሰራ ማለት ነው ዶሮዎቹ በጣም አስደስተውታል በነገራችን ላይ ዶሮዎቹ በጣም ደስተኛ አድርገውታል ብዙ ችግር ግን አላጋጠመውም ምናልባት እንግዲህ እቺ ደስታ የምትቆየው ምናልባት ትንሽ ኮሽታ በነበረበት ሰዓት ምን ይፈጠራል እኛስ እንዴት እንንከባከበዋለን እናስተናግደዋለን የሚለውን እንግዲህ ምናልባት የሆነ ወቅት ላይ ወደዚ አካባቢ ሲሄድ ለክትትልና ድጋፍ አቀርብላችኋለውኝ ግን በጣም ደስተኛ አድርገውታል ሰራተኛም ከኛ ነበር የወሰደው ሙያ ያላቸውን ሰራተኞች ወስደዋል እንግዲህ እሱ በእውቀት ሰራተኞች ደግሞ ባላቸው ልምድ ተጋግዘው ይህንን ስራ በደንብ ይወጡታል ብዬ አስባለሁኝ እኛም ደግሞ ያው በዚህ ሳምንት ውስጥ ምናልባት ሳምንት ሆኗችኋል ዶሮዎቹ ከገቡ ማለት ነው ይህም ቪዲዮ ቆይታ ብዬን የሰራውላችሁ እነዚህን ዶሮዎች ከሰጠነው በኋላ ቀን በቀን በሚባል ደረጃ እንደዋወላለን ጥሩ የሚባል ቫይታሚን ግዢ ጋር ተያይዞ አንድ ደግሞ መስተካከል ያለባቸው ከጉዝጓዝ ጋር ተያይዞ ከቤት አያያዝ ጋር ተያይዞ እነዚህ ነገሮች ምክር ሰጥቻለሁ በተወሰነ መልኩ እሱም በጣም ጎበዝ ዶሮ አርቢ ስለሆነ ማስተዋሻው ገለጥ ያደረገ እኔንም እየረዳኝ ነው የሚገኘውና በዚሁ አጋጣሚ በጣም ላመሰግን ፈልጋለሁ ርባታውን ስራውን ስለምትወደው እጅግ በጣም ላመሰግን ፈልጋለሁ ይህም ቪዲዮ ይከታተለዋል ብዬ አስባለሁኝ ከዚህ በተጨማሪ ግን እኛ ጋር ዶሮ በምታዙበት ሰዓት አሁን ላይ 15 ቀን ብቻ ነው የሚፈጅባችሁ ከኛ ዶሮዎችን ለማግኘት ኦርደር የሚፈጅባችሁ ወረፋ ለማስያዝ ማለት ነው 15 ቀን ብቻ ነው ታዲያ በዚህ በ15 ቀን ጊዜው ውስጥ አንድ ዶሮ አርቢ ዝግጅቱን ይጨርሳል ተብሎ ይገመታል ቤት ዝግጅቱን ወይም ደግሞ አዲስ ዶሮ እርባታን ቢሆን የነበረ ዶሮ እርባታን ቢሆን 15 ቀን ውስጥ የኬሚካል ርጨት ወይም ደግሞ ከእጥበት ጀምሮ እንዲሁም ደግሞ እስከ ኬሚካል ርጨትና ጉዝጓዝ እስከ መመገቢያ መጠጫዎችንና እንዲሁም ደግሞ ቤት ውስጥ ሊሟሉ የሚገቡ የማብራት የውሃ እነዚያን ነገሮችን የማስተካከል ስራዎች በ ቀን ውስጥ ይጨርሳል ተብሎ ይታሰባል እኛም ይህንን ግምት በመውሰድ ቀጥታ እናንተ ቤት ዝግጅቱን ስጀምሩ ከእኛ ጋር ኦርደር ብታደረጉ በ15 ቀናቶች ውስጥ በነፃ ትራንስፖርት ደጃፋችሁ ድረስ እናመጣላችኋለን ማለት ነው ታዲያ ዶሮ ማስረከብ በጣም ቀላል የሚባል ነገር ነው እኛን ለየት የሚያደረጉን ነገሮች ውስጥ በራሳችን ማንዋል ጽፈናል በዛ ማንዋል መሰረት በኪስ የምትያዝነች ጥንቃቄዎችን ታካትታለች የዶሮ እርባታ ዘመናዊ አያያዝን እንዲሁም ደግሞ ክትባት ስኬጁልን ጨምሮ በኪስ የምትያዝ ማንዋል የትኛውም አካባቢ ይዛችሁ ብትሄዱ የሆነ ነገር ስለ ዶሮ እርባታ ብትጠየቁ አውጥታችሁ መመለስ የምትችሉበትን ማንዋል ዘመናዊ የምትባል ማንዋለች ከኛ ካገኘናቸው ልምዶች እስካሁን ካገኘናቸው እንዲሁም ደግሞ ሳይንሳዊ ነገሮችን ጨምሮ አቅርበንላችኋል ማለት ነው እቺ ማኗዋል እንሰጣችኋለን ስለዚህ በማንም እገዛ ሳይፈልግባችሁ ወይም ደግሞ አጋዥ ሳያስፈልጋችሁ በቀላሉ በዛች ማኗዋል ብቻ ዶሮቻችሁን የምትመሩበትም መንገድ አመቻችተናል ከዚህ በተጨማሪ ነጻ ትራንስፖርት ነው ምንም የሚያሳስባችሁ ነገር የለም እኛ በራችሁ ድረስ የትም ሆነ የትም እንደምትመለከቱት ጋራ ሸንተረሩን እየሄድን ነው ቦታ የለም በዚሁ አጋጣሚ ሀገርም እያወኩ ነው ያለሁት እኔ በበኩሌ ማለት ነው የተለያዩ አካባቢዎች ይሄዳለሁ በተለይ ከከተማ ውጭም እንደመሆኑ መጠን ደስ የሚያሰኝ ነው የትኛውም አካባቢ ላይ በነጻ ትራንስፖርት እናመጣላችኋለን ከዚህ በተጨማሪ የክትባት እንዲሁም ደግሞ የእድሜ የጤንነት ሰርተፍኬቶችን አብረን እንሰጣችኋለን እኛ የምንሰራው አካባቢ ወይም ደግሞ እኛ ያለንበት ዱከ ማቅራቢያ ያላችሁ ካላችሁ ዱከ ማቅራቢያ ደግሞ መስራት የምትፈልጉ ካላችሁ እጅጉን እጅጉን በጣም እድለኞች ናችሁ በተለይ ቤታችሁን የኬሚካል ርጨት ጽዳቱን እንዲሁም ደግሞ ጠቅላላ የማደራጀቱን ስራ በራሳችን ሰራተኞች ልከን የምናስተካክል መሆኑን ደግሞ በዚሁ ልገልጽላችሁ ፈልጋለሁ እኛ አካባቢ ከእኛ ዶሮ ብቻ በመውሰዳችሁ ብቻ ትልቁን ስራ እናቃልልላችኋለን ማለት ነው ስለዚህ ይህንንም የማደራጀትን ስራ በነጻ ከኛ እንደምታገኙ አለማስታወስ ወዳለሁ ማለት ነው በጣሚ 57ተኛ ዙር ስልጠናችንን ጨርሰናል ሮብለት ጨርሰናል የሚመጣው ሰኞ 58ተኛ ዙር ስልጠና ይጀምራል እንግዲህ ስልጠናችንን አላቆምንም እየሄርንበት ነው ተመራጭነታችንም ሰፊ እየሆነን ያለ ነው እና ከተለያየ ክፍለ ሀገር በአሁኑ ለምሳሌ ከማስታወሳቸው ጥቂት ሰዎች ልንገራችሁ ከአዲግራት የመጣለ ከጂማ የመጣለ እና ከሐዋሳ የመጣለ ሩቅ የሚባሉት እነዚህ ናቸው አሁን ለጊዜ ሆኔ ማስታውሳቸው አብዛኛዎቹ ግን ከአዲስ አባ ዙሪያ እየመጡ ናቸው ከመቀሌ የመጣለ ከጅማ የመጣለ እንዲሁም ደግሞ ከሐዋሳ የመጣለ አለ ሰልጣኞች ሩቅ ከሚባል ቦታ የመጡ ናቸው እጅጉን እጅጉን አመሰግናለሁ እኛ ገመታችሁ ስለሰለጠናችሁ ብቻ እንቁላል መረከብ ማስረከብ የገበያ ትስስር መፍጠር ክትትልና ድጋፍ በነፃ የማቋቋምና የማደራጀት ስራ እንዲሁም ደግሞ ሀላፊነትን ሙሉ በሙሉ ወስደን የማስተዳደር ስራ እንሰራለን የሚከራዩ ደረጃቸውን የጠበቁ ደግሞ የዶሮ ቤቶች እናዘጋጃለን በዚህ በነገራችን ላይ በጣም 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 ተፈላጊ እየሆነ ያለንበት ስራ ነው ቤትኛ ስናገናኝ አንደኛ የወጪ ገቢያችሁ ተሰርቶላችሁ ለምሳሌ አንድ ዶሮ አርቢ 1500 የእንቁላል ጣይ ዶሮዎችን ቢያስገባ በወራዊ ምን ያክል ትርፍ ለዛ ደግሞ ተመጣጣኝ የሚባል የቤት ኪራይ ክፍያ እናገናኛለን ውል ስትዋዋሉ እንዲሁም ደግሞ ለአካባቢው አዲስ በመሆናችሁ ምክንያት እኛ ደግሞ ልምድ ካለን አንጻር ምናልባት እንዳትጎዱና ውሉም ደግሞ ለዶሮ እርባታ የሚመችን ውል ማሰናዳት ከዚህ በተጨማሪ ደግሞ ብቻ አይደለም የምናቀርበው ቤቱ ከዚህም በፊት ምን አይነት ዶሮ ገብቶበት ነበረ በሽታ ተፈጥሮበት ነበረ አይደለም አዲስ ቤት ነው አሮጌ ቤት ነው የሚለውን ለይተን ኢቭን አካራዩንም ጭምር ለይተን የምናውቅበት ደረጃ ስንደርስ ብቻ ለጀማሪ ዶሮ አርቢዎችን የሚመጥኑ ቤቶችን እናስተላልፋለን ማለት ነው ስለዚህ ቤት ብቻ ማገናኘት አይደለም ቤቱ ምን ያክል ካሬ ምን ያክል ኪራይ ይገባዋል የሚለው ምን ያክል ዶሮችን መያዝ ይችላል በአየር ዝውጉሩ ምክንያት ወይም ደግሞ በአቀማመጡ ምክንያት ከዚህ በተጨማሪ መስፈርቱን ጠብቋል አልጠበቀም የሚለው በደንብ ከተጠና በኋላ ወደ እናንተ ይተላለፋል በእርግጥ እናንተ ጋር የሚመጡ ቤቶች ወይም ደግሞ እኛ ለእናንተ የምናቀርብላችሁ ቤቶች ሁለት ወይም ደግሞ ሶስት አማራጭ ይዘን እንቀርባለን ከዛ ውስጥ እናንተ ልባችሁ የተመቸውን ይሄ የሆነኛል ያላችሁትን መርጣችሁ መውሰድም ይቻላል ታዲያ እንዳልኳችሁ የማቋቋሙን ወይም ደግሞ የማደራጀቱን ስራ እኛ በነጻ የምንሰራላችሁ ነው የሚሆነው ይህም ደግሞ ዶሮ እኛ ጋር ስላዘዛችሁ ብቻ ቤት እናቀርባለን ሰራተኛ እናቀርባለን ከዚህ በተጨማሪ ግብአቶችን ሙሉ እቃዎችን ከማደራጀ ስራው ጋር ተያይዞ ሙሉ በሙሉ እንደ ፓኬጅ የምናቀርብ ይሆናል ማለት ነው በዚህም ደግሞ ሙሉ እርባታ በሚባል ደረጃ ዱከም አካባቢ ያሉ እርባታዎችን እኛ ራሳችን እያቋቋምን እየሰራን በዚህም ደግሞ ተጠቃሚ ትሆናላችሁ ማለት ነው ለቀጣይ ምዝገባ የምትፈልጉ ካላችሁ በ0962214 እየደወላችሁ መመዝገብ ይቻላል አድራሻችን ዱከም ከተማ ብሉናይል ህንፃ ሁለተኛ ፎቅ ላይ እንገኛለን እዛ ላይ በአካል ቀርባችሁ ሙሉ መረጃ ማግኘት ትችላላችሁ እንዲሁም ደግሞ ከዚህ ቀደምም እንዳልኳችሁ ማንዋል አዘጋጅችላችኋለወኝ በኪስ ልትያዝ የምትችል ማንዋል ወስዳችሁ በነፃ ወደ ቤታችሁ ትሄዳላችሁ ይሄ ማለት እኛ ጋር ስለመጣችሁ ብቻ እኛ ስለመረጣችሁ ብቻ የምንሰጣችሁ ትንሿ ሽልማት ነች እኛ ጋር መታችሁ የምታጡት ነገር የለም በሁሉም ዘርፍ ላይ በተለይ በዶሮ እርባታ ላይ በሁሉም ዘርፍ ላይ መታችሁ መኖ ማምረትን ጨምሮ እኛ ጋር ሥልጠና መውሰድ ትችላላችሁ በ0954 6214 ብሉናይል ህንፃ ዱከም ከተማ ብሉናይል ህንፃ ሁለተኛ ፎቅ ላይ በመገኘት በአካል መረጃዎችን ማቅረብ ትችላላችሁ አመሰግናለሁ